ይስጥልኝ። ካፕቴን ሰላም እባላለሁ። የዛሬ ማነት የተሰራው ልጅነቴ ላይ ነው። አብራችሁኝ ተመለሱና ልጅነቴን ላሳያችሁ። ወደፊት ምን መሆን ትፈልጋለሽ? ዶክተር ነው መሆን ፈልጋ። ጠቅላይ ሚኒስትር ነው መሆን ፈልጋ። እኔ ኢንጂነር ነው ሆኖ እኔ ሰር ፓይለት ነው መሆን። ጠንቃቃ ቤተሰብ ለልጆቹ ዛሬን ትላንት ነገን ደግሞ ዛሬ ቀድሞ ይሰራል። አዋሽ ባንክ ከአዋሽ ጋር የተዛመደ ልጅነቱ ያበበ እድገቱም እየሰመረ ይሄዳል። ለልጆቹ የሚያበረክቱት የተሻለ አማራጭ ከአዋሽ ባንክ። አዋሽ ባንክ እንደ ትላንቱ ዛሬም ሆነ ነገ ያለ ጥርጥር አብሮት ይጓዛል። እውነት ነው። አዋሽ ባንክ ከልጅነት እስከ ዕውቀቴ አብሮ ይዘልቃል። ከዚህም በኋላ ከአዋሽ ጋር በረራው ከፍ ብሎ ይቀጥላል። ለልጆቹ የዛሬ ጉዞና ለተማሪነት ዘመናቸው ጉልበትና አቅም የሚሆናቸው ልዩ የህፃናትና የተማሪዎች ቁጠባ አዋሽ ባንክ አዘጋጅቷል። ኑ ከአዋሽ ጋር አብረን እንበልጽግ። አዋሽ ባንክ።